መታደር ነው በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋመ የፋመ የሙዚቃ ድግስ ተሰናብቷል የትና መቼ አትሉኝም የፊታችን ጁላይ 27 ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል ግራንድ ኦፕሪንግ ታላቅ መክፈቻ ዝግጅት ላይ ነው ተደግሷል ተሰናርቷል በአዘፋፈን ስልቱ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሳ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው ምን ዳዊት ብቻ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ አላስቀይምሽምልስ ዱባይ ምንኛ የፊታችን ጁላይ 27 ና 28 በዳንኪራ ባርና ግሪል ግራንድ ኦፕኒንግ መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም ዘጠኝ በሚያድርጉት መድረክ ላይ ይታድሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ ሪዘርቭ ለማድረግ በስልክ ቁጥሮች 052 ወይም 05313890 ደውሉ ዳንኪራ ባርና ግሪል አድራሻ አልበረሃ ሂዊዝ ቡቲክ ሆቴል ኢሳያስ እንደምናደርክ አሁን አዲስ ዜና ሊባል የሚችል ወይም ክርክር የፈጠረ ጉዳይ ተነስቷል ያም ነገር የዩናይትድ ስቴትስ አሜሪካ የሪፐብሊካን ፕሬዚደንት እጩ ተወዳዳሪ ዶናልድ ትራምፕን ጆሮ የጋፈው ነገር ምንድን ነው የሚለው ነው እስካሁን ድረስ በነበረው ወይም ባለን መረዳት ወይም ከሳቸው እንደሰማ ነው በዘገባዎቻችንም ላይ ደጋግመን እንዳልነው ፕሬዚደንቱ ከሳቸው ርቀቱን የተለያየ ያድርጉታል። 200 ሌሎች 130 ይሉታል በዚህ ርቀት ላይ የነበረ ህንፃ ላይ ራሱን በሆዱ የለመጠ የ20 ዓመት ተኳሽ በወቅቱ ከተኮሳቸው ስምንት ጥይቶች ምናልባት የመጀመሪያው ሊሆን እንደሚችል የታመነ ጥይት የ78 ዓመቱን ሪፐብሊካናዊ ፕሬዚደንታዊ እጩ ዶናልድ ትራምፕን ቀኝ ጆሮ ግፎታል በዚህ ደረጃ ግፎት መጋፍ ነው የሚለው እንዳለ ሆነ እሳቸው ደግሞ በስቶታል ነው የሚሉት በጆሮአቸውን በስቶት እንዳለፈም ይነገራል በአጋጣሚ በሁኔታዎች ምክንያት እስካሁን ድረስ የፕሬዚደንቱን ይሄን ጉዳት የደረሰበት ጆሮ እንደ ለአጠቃላይ አጠቃላይ ግንዛቤ ያክል በቅርበት ክሎዝ አፕ በቪዲዮ መልኩም ሆነ በፎቶግራፍ አልቀረበም ለብቻው ያንን የደረሰውን ጉዳት ለማሳየት ይሄ በጋዜጠኞችም ደረጃ ሲጠየቅበት አልሰማውም ምናልባት የአሰራር ጉዳይ ሊሆን ይችላል ምክንያቱም እጩ ተወዳዳሪው ማ ዶናልድ ትራምፕ በሪፐብሊካን ኖች ኮንቬንሽን ስብሰባቸው ወቅት ጆሮቸው ቀኝ ጆሮቸው ከአናቱ በፕላስተር እና በፋሻ ነበረ በስብሰባው ላይም ተመሳሳይ እንደ የሳቸውን የጉዳት መንፈስ ለማንጸባረቅ ብዙዎችም ቀኝ ጆሮቸው ላይ እንደዚህ አድርገው ነበር በበነጋታው ወይም በ24 ሰዓት ልዩነት 48 ሰዓት ልዩነት አሁን ፕሬዚደንቱ ጆሮ ላይ ምንም አይነት ፕላስተርም ሆነ ፋሻ የለም እና በዚህ አጋጣሚ ለክሎዝፕ ጆሮቸው ላይ የደረሰውን የቁስ ደረጃ አሁን ቢድንም በፊትም ፎቶግራፍ የለም ይሄ ጥርጣሬ ከመሆኑ አንጻር አይደለም ለአጠቃላይ ግንዛቤ ነው ከዚህ ባለፈ እሳቸው የታከሙበት የመጀመሪያ ወዲያውኑ ጉዳቱ እንደደረሰ ተወስዶ የታከሙበት ሆስፒታል ለም መግለጫ አልሰጠም ነው የሚባለው ይህ በዚህ እንዳለ ግን ፕሬዚደንቱ በዛ ሰዓት በጥይት መጋፋቸውን የተጠራጠራ አልነበረም እስካሁንም የለም አሁን አዲስ የመጣ ነገር ምንድን ነው የሀገሪቱ ምርመራውን በማድረግ ላይ ያለው የዛን ቀን የተፈጠረው ነገር ምንድን ነው የሚለውን ምክንያት በመመርመር ላይ ያለው የሀገሪቱ ፌዴራል ቢሮ ኦፍ ኢንቨስቲጌሽን ፍቢአይ ዲሬክተር ክሪስቶፈር ራይ ባለፈው ሮብለት የአሜሪካ ኮንግረስ ፊት ቀርበው ከሳቸው በፊት የሀገሪቱ የሴክሬት ሰርቪስ ዲሬክተሯ ስማቸውን ዘነጋው አሁን ራሳቸውን ከስራ ያገለሉት ማለት ነው በሳቸው መጠን እንዲሁ ጥያቄ ቀርቦላቸው ነበረ በአብዛኛው የኤፍቢአይ ዲሬክተሩ ከሴትዮዋ እጅግ በተለየ ማብራሪያዎች መስጠት ችለው ነበረ ይሁንና ፕሬዚደንቱን የጋፋቸው ወይም የበሳው የሚባለው እንግዲህ ኢሳያስ ዶሯቸውን ነገር ጥይት ነው ወይስ ፍርንጣሪ የሚል ጥያቄ አልስተዋል አሁን ምን ማለት ነው ጥይት ነው ወይስ ምን ማለት ነው አለም ጥይት ነው ወይስ ፍንጣሪ ማለት የምን ፍንጣሪ ነው ሊሆን የሚችለው ኤግዛክትሊ ይሄንን ነው ዶናልድ ትራምፕ የሰጡት በትናንትና ለት በትሩዝ የሚባል ነው የሳቸው ማህበራዊ ሚዲያ በሱ የሰጡት መግለጫ ምንድን ያሉት መጠርጠሩስ ጥይት ነበር እንጂ የቀደደኝ በዙሪያ ምንም አይነት ጠርሙስ ወይም ፍንጣሪ አልነበረም ስንት ታሪክ የሰራ ስንት የምናውቀው ኤፍቢአይ የአሜሪካንን ህዝብ መተማመን አቷል በማለት በቁጣ ነው ማህበሪያዊ ሚዲያቸው ላይ ለዚህ አስተያየት የሰነዘሩት ስለዚህ በዶናልድ ትራምፕም በድጋሚ አሁን ይህ ከዲሬክተሩ በኋላ የሰጡት አስተያየት ነው የኤፍቢአይ ዲሬክተሩ ያነሱት ምንድን ነው ቀጥታ በዛ በ200 ሜትር ርቀት ላይ ወይም በ ርቀት ላይ የነበረ ተኳሽ ለእሳቸው አነጣጥሮ የተኮሰው ጥይት ያ ጥይት ነው ወይ የጋፋቸው እና እሳቸውን ግፎ አልፎ ያንን የሳት አደጋ ሰራተኛ ገደለው የሚል ነው እስካሁን ያለው አሰምሽን የእሳቸውን ጆሮ ጨርፎ የሄደው ጥይት ነው ያንን የእሳት አደጋ ሰራተኛ ገደለ ይባላል እሱን ስታብሊሽ አላደረግም ማድረግ አልቻልም የሚል አስተያየት ሰጥቷል በነገራችን ከእሳቸውን ጨርፎ የሄደ ጥይት ነው የገደለው ብለው እንግዲህ ብዙ የሚሰሩ ቴክኒካዊ ፍተሻዎች አሉ በዚያ እስካሁን ድረስ እዛ ላይ ለመድረስ ያስቻላቸው ነገር ግን የለም እሳቸውን የእሳት ጥይት እሳት አደጋ ሰራተኛ ገደለች የሚል ድምዳቤ ላይ ለመድረስ አልቻሉም እና ነገር ግን ጥይትም ይሁን ፍንጣሪ በዛ ደረጃ ፕሬዚደንቱን የመታው ነገር ሊገላቸው ይችል እንደነበር ግን አጽኖት መስጠት ፈልገዋል ዲሬክተሩ እና ዞሮ ዞሮ በመካሄድ ላይ ያለው ምርመራ የነፍስ ግድያ ፕሬዚደንቱን የመግደል ሙከራ ከሚለው ደረጃ አወርዶ ይሁን እንጂ ፕሬዚደንቱን የጋፋቸው የጨረፋቸው ጥይት ነው ወይ የሚለውን ግን ፍንጣሪ ነው ወደሚል ይሄ አሁን ምርመራ ላይ ናቸው ቀጥታ ሳቸውን ጨርፎ ሄደ ከማለት ይልቅ የሆነ ነገር ላይ ደርሶ የሆነ ነገር ፍንጣሪ ነው ይሄንን በማቅረባቸው ኤንወይ በሪፓብሊካኖች በኩል ቁጣ ቀስቅሷል እና የሀገሪቱ ምድነው የኮንግረስ አፈ ጉባኤ ሪፐብሊካን ናቸው ማይክ ጆንሰን ይባላሉ ቶታሊ እኔ በኤፍቢአይ ላይም ጥርጣሬ እንዲኖረኝ ነው ያደረገው ብለዋል ሁላችንም ይህንን ቪዲዮ አይተነዋል ትንተናውን አይተነዋል ከተለያዩ ምንጮች የተለያዩ ምንጮች ከተለያየ አንግል ጥይቱ እንዴት ጆሮቸውን በስቶ እንዳለፈ አይተናል ሰምተናል ይሄ ጉዳይ ከዚህ በላይ ሊያነጋግረን የሚችል አይመስለኝም ይሄ ጉዳይ ለኤፍቢአይ ኢሹ ሊሆንበት ይገባል ብዬ አላስብም ነው ማለት ፕሬዚደንቱ በጥይት ተሳቱ ገብተዋል ፕሬዚደንቱ በጥይት ተሳቱ ብቻ ሳይሆን ፕሬዚደንቱ በጥይት ተጨረፉ ነው ስቶሪ አሁን በጥይት ተጨረፉ የሚለውን ጥያቄ ውስጥ ለመክተት የሚያበቃ ነገር የለን ያ የተመቱት በጥይት አይደለም በጥይት መሆኑ ላይ እርግጠኛ አይደለንም በፍንጣሪ ሊሆን ይችላል የሚል ይሄ በጣም ከባድ ነው ምን ድራማ ነው ወደሚለውም እኮ ትርጉም እየወሰደው እኮን ያለው አሁን ለምሳሌ በት በፍንጣሪ ነው ከተባለ ኬት የመጣ ፍንጣሪ ምን አይነት ፍንጣሪ ነው ወይስ በዶናልድ ትራምፕ ዴሊብሬትሊ በእጃቸው የሆነ ነገር ይዘው ራሳቸውን ቀደዋል ማለት ነው ወይ በጣም ብዙ እኮ ትርጉም ነው የሚሰጠው እንዲያሁም መጀመሪያ አካባቢ ይሄ ድራማ ነው የሚሉ ሰዎችም ነበሩ እና ይሄ ነገር በጣም ከባድ አይደለም ወይ ከባድ ነው ያልካቸው ነገሮች ተነስተዋል ብዙዎችም ይህን ለምሳሌ ድራማ ነው በሚል ያመኑ ቡድኖች ነበሩ ግን ይሄንን ነገሩ ድራማ ነው ብለ እንዳታስብ ፉርሽ የሚያደርጉ ነገሮች አሉ ራሱ ኤፍቢይም በገለጸው ለምሳሌ የጋራ ስምምነቱ ኤፍቢይም ያረጋገጠው ማለት ቴክኒካሊ ሊሆኑ ማረጋገጫዎች አሉት አሁን ይሄንን ሲሰሩ እነሱ ያ ተኳሹ የነበረበት ከሞተበት ሲያነሱት ኤሪግ ሲነሳ መረጃ አለ ቴክኒክ አለ ስለዚህ መሳሪያውን ደገነት ብለው ከሚያስቡበት አንግል ብዙ ነገር ይሰራሉ በተመሳሳይ ሁኔታ ንትም ማለት አንድ ፊቢያ የሚያረጋገጠው ነው ስምንት ጥይት ተተኩሷል ስለዚ ሁን በተኩስ የሚሰራ ድራማ አይኖርም ስምንት ጥይት መተኮሱን አረጋግጧል የሳት አደጋ ባልደረባ የሆነ ሰው የሞተውም በጥይት ተመቶ ነው የሞተው ሌሎቹ ሁለት ሰዎች አሉ ይቆሰሉ ይሄ ፋክት ነው በድራማነት ለመውሰድ አሁን አክቹዋሊ ግን ጥይቱ የተተኮሰው ፕሬዚደንቱ ላይ ነበር ወይ የሚል ነው አሁን እንዳልከው በጣም ነገሩን አደገኛ የሚያደርገው ለምሳሌ ሌሳሲውም የኤፍቢአይ ዲሬክተሩ ያሉት ነገር በዚህም ሆነ በዚያ ተቀባይነ ሊኖረ የሚችለው ነው እንበል ትራምፕ በጥይት አልተጨረፉም ወይም ጥይት አልጋፋቸውም ብለን እናስብ ይሄ ከሆነ የጋፋቸው ፍንጣሪ ከሆነ አንደኛ የምን ፍንጣሪ የሚለው ቅድም ያነሳው ጥያቄ ይነሳል እንደምንመለከተው በፕሬዚደንቱና በተኳሹ መካከል ወለል ያለ ባዶ ቦታ ነው።ስለዚህ እሱ የተኮሰው ጥይት እሳቸውን ሳይነካ ሄዶ ሌላ ቦታ ሰው ገሉ አሁን ኮንስፓሲ ሪ ኮንስፓሲ እናምጣ ብለን ካለን ነው ኬዶ ይገላል ሶ የሆነ ታይሚንግ ተደርጎ ያ እንደተደረገ አውቶማቲካሊ እሳች በጨራሽ ልታስበው ባይቻል ነገር ነው ስለዚህ ጥይት ተተኩሰዋል የተተኮሰው ጥይት የእሳቸውን ጆሮ አልጋፎም ፍንጣሪ ነው ከተባለ የምን ፍንጣሪ ቅድም ያነሳው ነገር በዙሪያቸው እንዳሉት ምንም መስታወት ምንም ሻርፕን አሁንም ማንም ሰው ገብቶ ሊመለከተው ይችላል ስለዚህ አሁን እዚህ ውስጥ ኤፍቢአይ ጥይት ላሆን ይችላል የሚለውን ጥያቄ ለምን አነሳ ካነሳ ደግሞ ምን አይነት መረጃና ማስረጃ ይዞ ይሆን የሚል ጥያቄ አስነሳል አንድ ኢንተረስቲንግ ነገር ምንድን ነው እሳቸውን ኢንተርቪው ማድረግ አለበት ኤፍቢአይ አሁን ምክንያቱም በዚህ የወንጀል ምርመራ ውስጥ ቁልፍ መጠየቂያ አስተያየት መስጠት ያለበት ደግሞ የዚህ ጥቃት ሰለባ ናቸው እሳቸው አሁን እንደ ሰለባነታቸው ኤፍቢአይ እሳቸውን የመጠየቅና የመመርመር መብት አለው መመርመር ስለ እውነቱ ማለት ቁስላቸውን የማየትም መብት አለው ማለት ነው እሳቸውንም የማነጋገር ሁኔታ ስለዚህ ይሄንን ምዕራፍ መጠበቅ አለብን ዶናልድ ትራምፕን ኤፍቢአይ በአደጋው ሰለባነታቸው አንድ የግድያ ሙከረ የተደረገባቸው ሰው እንደመሆናቸው መጠን እሳቸውን ያነጋግራል እንግዲህ እሳቸውን በሚያነጋግርበት ጊዜ እስካሁን ድረስ ለምሳሌ እንደ ኤፍቢአይ እንደ ሜዲካል ዶክተር መግለጫ ያልሰጡ ህክምናውን ያደረጉ ሆስፒታል ዶክተሮች አሉ እስካሁን መግለጫ አልሰጡም መግለጫ እንዳይሰጡ ተከልክለዋል ነው የሚባለው አክቹዋሊ አሁን ኤፍቢአይ የዚህ ጥቃት ሰለባ ሰው በሚያናግርበት ጊዜ ፕሮባብሊ ጆሮቸውንም በመመልከት ያስፈልገኛል የሚሉ መረጃዎችን መውሰድ ይችላል ማለት ነው ይሄ ደግሞ የግድ ይመስለኛል ያንተን አስተያየት ነው መፈልገው አሁን ለምሳሌ ተጨባጭ የሆነው ነገር ገዳይም ሞቷል ገዳይ ደግሞ ሌላ ሰው ገሏል እና ዶናልድ ትራምፕ ንግግር በሚያደርጉበት ቦታ ላይ ይሄ ነገር ተፈጽሟል አሁን ጥይቱ ታስቦ ታቅዶ ለሳቸው ተተኩሷል ማለት እና ጥይቱ ታስቦ ታቅዶ ለሳቸው ተተኩሶ አይደለም ለሌላ ምክንያት አላማ ነው እሳቸው ፍንጣሪ ነው የመታቸው ማለት እሳቸው ላይ ታልሞ የተኮሰ አይደለም ለሌላ ዓላማ የተኮሰ ነው የሚል ነገር ላይ አልተነሳም አሁን ምን ለማለት ፈልጌ ነው እኔ ሂደቱ ጥይቱ በቦታው መተኮሱ እናሳቸው መጨረፋቸው ነው ትልቁ ጉዳይ እሱ ድረስ ስምምነት አለ እሱ ድረስ ስምምነት አለ ቀጥታ ጥይቱ ይጨረፋቸው ወይስ የተተኮሰባቸው ጥይት ከሆነ ነገር ጋር ተላትሞ ዋቴቨር ወይም ያተኩስ ጥይቱ የፈጠረው የሆነ ስብር ባሪ በጥይቱ ምክንያት እንትን ያለ ነገር ደረሰባ ለምሳሌ ለምን የሳቸውን የንትኑን ቃል አልልም ማይ ንደር የኤፊቢይ ዲረክተሩ ሚስተር ራይ ማይ አንደርስታንዲንግ ኢዛት ይዘር ኢት ሳም ሻርፕነን ት ኢኖ ግሬ ምንድን ያሉት የእኔ ያለኝ መረዳት እስካሁን እንግዲህ አሁን ፕሬዚደንቱ መመርመር አለባቸው በሚያነጋግሩበት ጊዜ ነገሮች ያሉ የአማረ ግስኪትል ግን አሁን ያለኝ ወይ የሆነ ፍንጣሪ ነው አለበለዛሽ ጉጡ ነው ነው ማለት ነው ነው እንት የጋፋቸው እኔ እያልኩ ያለውት መሰላለም ድርጊቱ መፈጸሙ እንጂ ምክንያቱ አይደለም ትልቁ ጉዳይ ነው በሰአቱ ያ ድርጊት ተፈጽሟል ያ ድርጊት ተከናውኗል እሳቸውን ያቆሰለው ነገር ምክንያት ሳይሆን ድርጊቱ ስለየተከሰተበት ነገር አስበውና አቅደው ለማቃለል የታሰበ አይመስልም ወይ ነው ኔ ጥያቄ ሪፐብሊካኖች በዚህ መንገድ ነው ያዩት እንዲህ መሆኑ ጥይት ነው ከሚለው ነገር ዝቅ ካልን ዲሬክተሩ ጥይት ነው ከሚለው ነገር ዝቅ ቢሉ ዞሮ ዞሮ እሳቸውን ለመግደል የታቀደ ነገር ነው። እንትን አይለውም አሳሲኒሽና ቴምፕት መሆኑን አያስቀረውም ነገር ግን ጥይት ነው ከሚለው ከወረድንና ፍንጥርጣሪ ነው ወደሚለው ከሄድን የምን ፍንጣሪ ወደሚለው እንሄዳለን ማለት ነው ስለዚህ አብረው የሚነሱ ነገሮች አሁን ፕሬዚደንቱ እኔ ያንን ጥይት ወደ ቀኝ መዞሬን ባላቆም ኖሮ ቅንጤን ብሎ ሊገልኝ ይችል ነበር በማለት ወዲያውን ወደ መሬት እየተቀመጡ ባሉበት ሰዓት ላይ ጥይቱ እያፋጨ ያልፍ እንደነበር ተናግረዋል ስለዚህ ይሄ ሁሉ ስታብሊሽ መሆን አለበት ጥይቱ እስከሆነ ድረስ እሳቸው እንዳሉት ከሞት ነው የተረፉት ፕራክቲካሊ ከማያጠራጥር ከማትከራከረው አፍጦና አግጦ ከመጣ ሞት ነው የተረፉት ሻርፕነል ነው ወደሚለው ከወረድን የምን ፍንጣሪ ወደሚል እንመጣለን ፍንጣሪ ደግሞ ባህሪው ይታወቃል ስለዚህ አሁን ሁለተኛ ሶስተኛ በሳቸው ላይ ሊያገኛቸው የሚችል ጥይ ስላልነበረ ምናልባት ኔ ሞቼ ነበረ የሚለውን ነገር ውድቅ ሊያደርገው ይችላል ያ ሻርፕነል ነው የሚል ምን አይነት ስብርባሪ የፈጠረው ላይ የፈጠረው ቁስለት አይነቱ ምንድን ነው እንደዚህ የሚሉ ነገሮች አሉ ኒ ይህንን ኤፍቢአይ እሳቸውን ማነጋገር አለበት እሳቸውን በሚያነጋገርበት ጊዜ አይ ይሄ ጥያቄ ሊወገድ ይችላል ተብሎ ነው የሚታስበው ያው የእሳቸውንም ቁስለቱን ያያል ማለት ነው ቴክኒካል በሆነ አይን ማለት ነው ሜዲካል በሆነ አይን ማየት ይቻላል ሁለተኛ ደግሞ ያጥይታል ያቁታል መሳሪያ የተኮሰው ያለውን ርቀት ስለዚህ ይኖ ነገር ሊኖር ይችላል አንዱ ግን ለእኔም የገረመኝ የህክምና እሳቸውን ያከሙ ዶክተሮች ግን እስካሁን ድረስ ምንም አይነት ጋዜጣዊ መግለጫ አልሰጡም ለሚዲያ ምንም ነገር አልሰጡም ይህንንም እንዳይሰጡ የታገዱ መሆናቸውን ነው በተለያዩ ዘገባዎች የተመለከት ነው ስለዚህ ኤንወይ የፕሬዚደንቱ ጆሮ የፕሬዚደንቱ ጆሮ ላይ ያረፈው ጥይት ነው ወይስ ፍንጣሪ የሚል ጥያቄ ያጭረዋል ሜዲካል ዲሬክተሩ በዚህም የተነሳ በሪፐብሊካኖች በኩል ክፉኛ እየተወገዙ ነው የሚገኙት በጣም የሚገርም ነው አለም የነበረን ቆይታ በጣም አመሰግናለው እንግዲህ አሁን ገና ንጋት ላይ ነው ሁለት ሰዓት ተኩል ሶስት ሰዓት አካባቢ ነው ከዚህ በኋላ ብዙ ዜናዎች ይኖራሉ ብዬ አስባለሁ ድጋሚ እስከምንገናኝ መልካም ቀን ይሆንልን መልካም ቀን ኢሳያስ አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያቀር የሚያግዝ አለኝ ታየ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች የባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 09041511 ይደውሉ ወይም ባንክ ኮም ላይ ያገኙናል ሕልሞን ኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ